እኛ ሳዑዲ አረቢያ ያለን ዜጎች ያለ ነው፣ በስቃይና በመከራ ላይ ያለ ነው። እሺ እኛ ወደ ታባታችን እንድረስ፣ እኛ ዜጋ አይደለንም ወይ? ወደት እንድረስ? እንባ ሰሙልን። በቁማችን እያለን ለሚመለከቱ ሰው አልገደልንም፣ ወንጀል አልሰራንም። እኛ የመጣ ነው ዝቅ ቤተሰቦቻችን እንለውጣለን ብለን ነው ተሰደን። አርህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ወደ ተከበራችሁ ወደ ዩቲዩብ ቻናል ቤተሰቦች ሙስሊሚት ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በጀሊሉ ፍቃድ ወደ እናንተ ብቅ ብያለሁ። እሱንም ብቅ ያልኩት ምክንያት እንደሚታወቁት በዚህ ሰዓት ብዙ እህት ወንድሞች እስር ቤት ላይ ይገኛሉ። ለነዚህ እስር ቤት ላይ ለሚኖሩት፣ እስር ቤት ላይ ለሚሰቃዩት ኤምባሲ በዚህ ሰዓት ምንም ነገር እየሰራ አይደለም። በኮሮና ሰበብ ተያይዞ ብዙ እህቶችና ወንድሞች በተለይም ሳውዲ ላይ ማለት ነው፣ ሁሉም እስር ቤት ላይ ነው የሚገኙት ማለት ነው። ኤምባሲ ስራቸው የዜጎችን መብት መጠበቅና የዜጎችን ችግር ማየት ቢሆንም ነገር ግን እየሰሩ አይደለም በዚህ ላይ ማለት ነው። በእርግጥ ሀገራችን በዚህ ሰዓት ያለበት ሁኔታ አሳሳቢ ቢሆንም በአንድ በኩል ደግሞ ኤምባሲ የኤምባሲን ስራ መስራት አለበት። መቼም ኤምባሲ ሄዶ ሀገር ላይ ሄዶ ከሚዋጉት ጋር መዋጋት ከሌሎች ጋር መስራት አይደለም፣ በመሰረቱ የሚሰራ አይደለም። የእሱ ስራ የዜጎችን መብት መጠበቅ ነው። የኤምባሲ ለራሱ የተሰጠውን ስራ በአግባቡ መስራት አለበት። እንደሚታዩት በዚህ ሰዓት ሳውዲ ላይ መያዝም ጠንክሯል። እህቶችና ወንድሞችም ደግሞ የተያዙትም እስር ቤት ላይ ነው ያሉት። 8 ወር፣ 9 ወር፣ አንድ አመት ከሁለት ወር የተቀመጡ አሉ። ብዙ የሚያውቋቸው ጓደኞች አሉ። ብዙ ወንድም የምናውቃቸው የጎረቤት ሰዎች አሉ። ሁሉም እስር ቤት ላይ ነው ያሉት። ማንም ድምጽ እየሆነ አይደለም በዚህ ሰዓት። ባለፈው ቅርብ ሰዓት ተጀመረ ተባለ፣ ወዲያውኑም ተዘጋ። የተወሰነ ቲክቶክም ላይ ብዙ ቦታ ላይ ብዙ እህቶችና ወንድሞች ድምጽ ሊሆኑ ችሎ ነበሩ። ግን ቢሆንም ያ መከፈቱ ዘላቂ የሆነ መከፈት አልሆነም ማለት ነው። ስለዚህ አሁንም እኛ ፍትህ ለእስር ቤት ላይ ለሚሰቃዩት ወንድሞችና እህቶች፣ ብዙ እህቶችና ወንድሞች ቤተሰብን እንለውጣለን፣ ሀገርን እንለውጣለን፣ እራሳችንን እንለውጣለን ብሎ መጥቶ ምንም ባልሰሩት ጥፋት ላይ ታስሮ ነው ያሉት። በዚህ ሰዓት የታሰሩበት ወይም ጥፋተኛ ሆኖ ሳይሆን በኮሮና ምክንያት ተያይዞ ነው ይባላል። በእርግጥ አይደለም ኤምባሲ ይሄን ትንሽ ነገር ይቅርና ብዙ ነገርን መፍታት ይችላል። ብዙ ችግሮችን ወርዶ መፍታት ይችላል፣ ስራውን ከሰሩት ማለት ነው። ኤምባሲ እንደ ኤምባሲ የዜጎችን ችግርና መከራ እንደራሱ አድርጎ ከቆጠረው ብዙ ነገር መስራት ይችላል። ግን እየሰራ አይደለም። አሁንም ምናውቃቸው የኛ ጎረቤት የሆኑት ብዙ ልጆች አሉ። ምናውቃቸው ወንድሞች የሆኑት ብዙ አሉ። እንደሚታዩትም በዚህ ሰዓት በጣም ተፍትሹ በዝቷል። በየቦታ ላይ እየፈተሹ እየያዙት ነው ያሉት። ነገር ግን ተይዞ ሀገር መግባት ከተያዙ በኋላ ወደ ሀገር መሸኛት እድል የላቸውም። በዚህ ሰዓት እስር ቤት ላይ ነው። እስር ቤት እንደሚታወቁት ሁሉ ብዙ ነገር የሚሟላ አይደለም። አንደኛ ቤተሰብን እንኳን ሰላም የሚሉበትን እድል የሚያገኙበት አይደለም። ስልክ ራሱ የሚይዙበት መንገድ የለም። እዚህ ልክ መኪና ውስጥ ላይ ሲገቡ ስልክ ሁሉ ተወስቶ ነው የሚገቡት። ስልኩ እዛ ውስጥ አይገባም ጀዋል። ሁለተኛ ምግብ ራሱ አንዳንድ ቦታ ቢሆን እንጂ ለምሳሌ ምግብ ራሱ የተመጣጠነ ምግብ የሚያገኙበት አጋጣሚ የለም። ሶስተኛ ደግሞ እንደምታውቁት መኝታ ቤት ራሱ ትክክለኛ አይደለም። የሚታጠቡበት ሰው እንደ ሰው የሚያርፍበት ቦታ አስፈላጊ ነው። ነገር ግን ይህንን ሁሉ እያደረጉ አይደለም ያሉት። እስኪ እና የእህቶችን ድምፅ እስኪ እንስማና እንመለስ። ተከታተሉ። ይህም ጀዛክል ሀይረን ድምጣችን ለማሰማት ፈቃደኛ ስለሆንክ አላህ ጀዛህን ይክፈልህ ማለት ነው። እኔ የምለው ነገር ብኖር ሁላችሁም ድምጻችሁን የምትሰሙት ሁላችሁም ዩቱበሮችን ሌሎቻችሁም ሸር አድርጉልን፣ ለሚመለከተው አካል ድምጻችን አሰሙልን። እኛ ሳዑዲ አረቢያ ያለን ዜጎች ያለነው በስቃይና በመከራ ላይ ያለነው ሪያድ መካ ያለነው ማለት ነው። ይሄ ኮሮና ከገባ ጀምሮ 9 ወር ሊሆን አካባቢ ነው። በረራ ቆሞብናል። በረራ ያለው ባለ ኢቃሞች ብቻ ነው። እዚህ ደግሞ ያለነው ኢቃማ ያለን ብቻ አይደለንም። በባህር የመጡ አሉ። ኢቃማን ሆኖን ኢቃማችን የተበላሸብናለን። በጠለብ የጠፉ አሉ። በሀጅን ኦምር የመጡ አሉ። በዚያር የመጡ አሉ። እሺ እኛ ወዴት አባታችን እንድረስ? እኛ ዜጋ አይደለንም ወይ? ወዴት እንድረስ? ኤምባሲዎች ለእኛ ምን መፍትሄ ሊሰጡን አልቻሉም።
እና ይህን ነገር መንግስት ይወቅልን፣ ችግራችንን በደላችን። እዚህ ያለ ዜጋ እየተሰቃየ ነው ያለው፣ በስቃይና በመከራ ላይ ነው ያለው። ኮሮና ተገባ ጀምሮ ስራ ጠፍቷል። እህት ወንድሞች በየቦታው እያለቀሱ ነው ያሉት፣ ስራ አጥተው ቤታቸውን ዘግተው እያለቀሱ ነው ያሉት። ስንት ህመምተኞች አሉ መታከም ያልቻሉ። አገራችን ገብተን እንኳን እንታከም ቢሉ አገራቸው መግባት ያልቻሉ። ለምን? ኤምባሲዎች ዘግተውብናል መስመሩ። ስንት እመጫቶች አሉ ልጅ ያላቸው ልጆቻቸው እያለቀሱባቸው፣ በራብ እየተንጫጩባቸው፣ እሪ ቢለው ቤታቸውን ዘግተው የሚያለቅሱ። ጠይብ እኛ ወዴት አባታችን እንድረስ? መንግስት ይህን ነገር ይስማልን፣ ይህን ነገር የሚመለከተው አካል ይስማልን። ኤምባሲዎች ምንም ችግራችን ሊረዱን አልቻሉም። እነሱ ዝግ የመጡት የህዝብን ችግር ሊረዱ ነበር፣ ወላኪን ግን እነሱ እዚህ የመጡት ወንበራቸውን ሊያሞቁ ብቻና ብቻ ነው። ወላሂ ያውቃሉ፣ ህዝብ ምን አይነት ሁኔታ ላይ እንደሆነ ያውቃሉ። ህዝብ እንዴት እየተሰቃየው እንደሆነ ችግራችን በደንብ ይገባቸዋል። ግን እነሱ እኛን ዞር ብለው ሊያውን አልቻሉም። እኛን እንደ ዜጋ አልቆጠሩንም። እባካችሁ ይህን ድምፃችን ሁላችሁም ለአላህ ብላችሁ ነገ ሁላችሁም ይደርስባችኋል፣ ሸር አድርጉልን። ነገ ሳዑዲ አረቢያ ያሉት ህዝቡ ዜጎች አለቁ ሞቱ ብላችሁ ፖስት ከምትለጥፉ አሁን በቁማችን እያለን እባካችሁ ድምጣችሁን አሰሙልን። በቁማችን እያለን ለሚመለከተው አካል ድምጣችንን አሰሙልና ችግራችን ይፈታ። እሺ ወዴት እንድረሰው? እኛ እኮ ንጹሐዊ ኢትዮጵያዊ ነን፣ ንጹሐዊ ኢትዮጵያ ነን። ምን የሚያደረግነው ነገር የለም። ሰው አልገደልንም፣ ወንጀል አልሰራንም። እኛ የመጣ ነው ዝቅ ቤተሰቦቻችን እንለውጣለን ብለን ነው ተሰደን የመጣ ነው። አለቀ። ምንም የሰራነው ወንጀል የለብንም። ለምንድን ነው የሁላ መከራና ስቃይ የሚደርስ ብለስ ለምንድን ነው እኛ ጠየቅነው? አገራችንን እንግባ ነው ያልነው፣ በነፃም አይደለም ያልነው። ትኬታችን ቆርጠን አገራችን እንግባ እንዴ? እንዳያችሁትና እንደሰማችሁት ነው እንግዲህ፣ እንደሰማችሁት ነው ማለት ነው። እነሱ ድምፅ ሁኑልን እያሉ ነው፣ ብዙዎች ዝም ብለናል። ይሄ ተገቢ አይደለም። እኔም ያለሁበት ህጋዊ ሆኜ ሳይሆን ህገ ወጥ ሆኜ ነው የምሰራው። ነገር ግን ከመንግስት ሰርቄ ሳይሆን የላበን ነው የሚበላው፣ ለፍቼ ነው የሚይዘው። ሌሎችም እህቶችና ወንድሞች እንደዛው ገጠር ላይ በረሃ ላይ ተንከራቶ እየሰሩ የነበሩት ናቸው። አሁን ታስሮ እንደዚህ እየተሰቃዩ አሉት። እህቶችም ቢሆን ወገባቸው እስከሚቆረጥ ቆሞና ለፍቶ ጥሮ ግሮ የሚሰሩ ስራ ነው እየሰሩ የነበሩት እህቶች ናቸው ተይዞ እንደዚህ የሚሆኑት። ስለዛ መንግስት ለነዚህ ሰዎች ዜጎች የዜጎችን መብት የሚጠብቁት ኤምባሲዎች የነዚህ የዜጎችን ሀቅ ሊጠብቅ ይገባል። እነዚህ ወንድሞችና እህቶች ያው ብዙ ሰዎች ሲቀመጥ ጭንቀት አለው፣ ብዙ ያስባል፣ ትንሽ በሽታ ያለው ሊኖር ይችላል። የአእምሮ በሽተኛ ከሆነ ደግሞ ያ የአእምሮ በሽተኛ የሆነው ከዚህ ሀገር መውጣት እድሉ ራሱ የለውም። አንድ ሰው አእምሮ ከተነከ ከላሱ ከዛ ውስጥ ይወጣል፣ ከእብዶች ጋር ይጨመራል። ከዛ በዘለለ ምንም የሚደረግበት ነገር አይደለም። ብዙ የሚያውቃቸው ወንድሞች አሁን የታመሙት እንኳን አሉ። እንዳጋጣሚ ይደውላሉ። እንዳጋጣሚ እንደምንም ሆነ የዛው ስልክ መሰለኝ እንዳጋጣሚ ደውሎ የተናገሩትን የሰማሁበት ነገርም አለ። ነገር ግን ኤምባሲ ያም ሆነ ይህ ኤምባሲ ሊሰራ ይገባል። የነዚህ የዜጎችን መብት ሊያስጠብቅ ቢያንስ እንኳን ከፍለን እንኳን ለመሄድ መንገድ አጥተናል ነው እያሉ ያሉት። ከፍለው እንኳን ለመሄድ አላገኙም። እነዚህ እህቶች ከፍለው እንኳን ለመሄድ እድል አላገኙትም። እንኳን ሌላ ነገር ይቅርና ማለት ነው ድሮ የነበረበት ሁኔታና አሁን ያለው ሳውዲ በጣም ልዩነት አለው። ራሱ በፊት አንድ ሰው ከታሰረ 3 ቀን ወይም 2 ቀን ቢሆን ወዲያውንም ነው ሀገር ቤት የሚገባው። አሁን እኔ የሚያውቃቸው ወላሂ 1 አመት የደረሱ ልጆች አለው። 7 ወር የደረሱ አሉ። 6 ወር የደረሱ አሉ። 3 ወር የደረሱ አሉ። የዛሬ ወር አሉ። የዛሬ 15 አሉ። የዛሬ 3 ቀን አሉ። ብዙ የሚያውቋቸው ወንድሞችና ጓደኞች ብዙ ጓደኞቻችን ብዙ የሚናውቃቸው ልጆች እዛ ታስሮ ነው ያሉት ማለት ነው። ስለዛ ኤምባሲ እንደ ኤምባሲ ስራ ሊሰራ ይገባል። ኤምባሲ እንደ ኤምባሲ ለነዚህ ዜጎች የዜጎችን መብት የዜጎችን ችግር ሊያይ ይገባል። እዛ ውስጥ ላይ ነፍሰ ጡር የሆኑ ሴቶች ሊኖሩ ይችላሉ። ህጻናትን የያዙ አሉ። ታማሚ ሊኖር ይችላል። አቅመ ደካማ አለው። ብዙ ሰዎች ናቸው። ብዙ አይነት ሰዎች ናቸው አሉት። አንድ ጠባብ ላይ 701,000 ታስሮ የሚገኙበት ቦታ ላይ ምን አይነት ስቃይ ነው የሚደርስባቸው? ስለዛ መንግስት እንደ መንግስት ኤምባሲ እንደ ኤምባሲ አሁንም እላለሁ
የራሱን ስራ ሊሰራ ይገባል። የዜጎችን መብት ሊጠብቅ ይገባል። እመኑኝ፣ ኤምባሲ ከሰራ የዜጎችን መብት ለመጠበቅ ኃላፊነት የወሰደ ሰው ቢስ ከሰራ ብዙ ነገር ማድረግ ይችላል። እነኚህ አሁን እስር ቤት ላይ ያሉት ሰዎች ከሳውዲ ነሐስና ወርቅ ሰርቆ ነው? ሳውዲ ላይ ጦርነት አውጆ ነው? በገጠር ላይ ተንከራቶ እንኳን ስልኩ እንኳን ምን አይነት እንደሆነ ሳያውቁት የሚሰሩት ወንድሞችና እህቶች አይደል አብዛኛው እስር ቤት ላይ ያሉት? ሀገርን ሽጦ ነው? ኢትዮጵያን ከኢትዮጵያ ነፍሰ ገዳይ ሆኖ ሰው ገሎ መጥቶ ነው? ወይስ ቤተሰብን ለውጣለን ራሳችን ለውጣለን ብሎ መጥቶ ነው እንደዚህ እስር ቤት ላይ የሚሰቃዩት? ሀገርን አናውቅም ብሎ የካዱት አይደለም? በመሰረቱ ከሀገር ያወጣው ያባራቸው ችግር ነበረ። ከጊዜ በኋላ ገባለሁ የሚል ተስፋ አለው ያንን ሰው። በእርግጥ ያለው ተሳካም አልተሳካም፣ የመግባት እድሉ አሁን ሊመቻች ይገባል። እነዚህ ልጆች መንግስት የመንግስትነትን ኃላፊነት ሊወጣ ይገባል። ይህንን ደግሞ ሊሰራ የሚችለው ዶክተር አብይ መጥቶ ሳይሆን ኤምባሲዎች ናቸው የሚሰሩት። ስለዚ ኤምባሲዎች የእነዚህን ዜጎች መብት ሊያስጠብቁ ይገባል። በየቦታው ላይ ታስሯሉ። ሁሉም ቦታ ላይ በዚህ ሰዓት እስር ቤት ላይ አይደለም፣ ገና በፊት ወደ ትላላቅ ከተማ ለምሳሌ ከጅዳ ገጠሮች ላይ በተያዙበት ከተያዙ ወደ ትልቁ ከተማ ነው የሚወሰደው። አሁን ጅዳ ከመሙላቱ የተነሳ አሁን እኔ ባለበት ላይ ከታሰረ እዛው ነው። ለምሳሌ ከጅዳ ወጣ ብለው ባሉት ቦታ ላይ ከታሰረ እዛው ነው የሚቀመጠው። ይሄ ለምንድን ነው? እስር ቤቱ ስለሞላ ነው፣ ብዙ ህዝቦችን ስለያዘ ነው። ሪያድ ላይ አንድ ልጅ ለምስቱ የተናገረውን ሰምቼ ከአምስት ሺህ ሰው በላዮች በላይ የሆኑን በአንድ ካምፕ ላይ ነው። ከኔ ጋር ደግሞ እኛ ጋር ወደ 700 የሚደርሱት ናቸው በአንድ ክላስ ያለ ነው ብሎ ተናግሮ ነበር። ስለዛ አሁንም ፍትህ ለሳውዲ ውስጥ ላይ ለሚሰቃዩት ለእስር ወይም ለእስር ለተዳረጉት ወንድሞችና እህቶች ኤምባሲ ስራን ሊሰራ ይገባል የሚለው እና ኢንሻላህ እንደ አንድ ሙስሊም እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ዜጋ እኔም ነገ የሚደርሰኝ ነገር ነው። እኔም ራሴ ህጋዊ አይደለም የሚሰራው እዚህ ሀገር ላይ። እኔም እንደነሱ በባህር የመጣሁት ነኝ። እዚህ ላይ ነው ሳውዲ ላይ እኔም ተደብቄ ነው የሚሰራው እንደነሱ። በእኔ ላይም የሚደርሰው ነገር ነው ይሄ። ስለዛ መንግስት እነዚህን ዜጎች ሊያወጣ ይገባል። ኤምባሲ የዜጎችን መብት ሊጠብቅ ይገባል። ዜጎች ተለውጠን እንገባለን ብሎ እንጂ የመጡት ሀገር እንሸጣለን ብሎ አይደለም የመጡት። ማንም ኢትዮጵያን ይወዳል። ስለዛ ፍትህ እስር ቤት ላይ ለሚሰቃዩት ወንድሞች ይህንን ለማለት ነው። በቻላችሁ ተቂም ይህንን ቪዲዮ ራሱ ሼር ለማድረግ ሞክሩ፣ አውርዳችሁን በእናንተ ሚዲያ ላይ እንዲቀቁ እና ይህን ምላችሁ በያላችሁበት ሰላም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።